ሰውየውን ፈንግየዋለሁ ብዙ ጊዜ አልፈጀብኝ ማንድ ቀን ብቻ ነው ወሰደብኝ ከዚህ በኋላ እኔን አትፈልገኝ እንደዛ የነበረው ፍቅር በቀላሉ አለቀለ ግራ ስለተጋባሁ በጣም ይቅርታ አድርግልኝ ኤዳ ከዚህ በኋላ ተጫዎች ብዬሽ ግን ሁለታችንም ጨዋታ መጫወት እንወዳለን ማለት ያስጠነቅቅሻለሁ ጀርመን ስታደርግ የነበረው እንዳታደርጊ እባክሽ እንዳትገፊ ቃል ግቢልኝ ያለ በለዛ ምን ታደርጋለህ ቆይ ላስብ ሌላ ወንድ እንደምትፈልጊ ከወኩብሽ ቤት ውስጥ ነው የማስሽ ሁሌም እስረኛዬ ነው የማረግሽ ያ ማለት ምን ማለት ነው ዋው ሁልጊዜ ረቀቅ ያለ ነገር ነው የምታስበው አንተም የምታስበው እንደኔ ነው ኤዳ በእኔ ላይ እንዳትጫወችብኝ እዚህ በመምጣትሽ የተረዳሁት በጣም እንደምትወጂኝ ነው እንደሱ ነው የምታስበው እወድሃለሁ የማትወጂ ከሆነ አሁኑ ነው ሂጂ የምትወጂ ከሆነ ደግሞ ቆይ እድል ልትሰጠኝ አትፈልግም እሰጥሻለሁ ከባድ ችግር ስላጋጠመኝ ነው። ሰውየው ድኖ እንዴ? እዚህ ሽንት ቤት የለም። ስለዚህ እዚሁ ጋር ሸናለሁ። አያገባኝም። ከፈለክ የፈለክበት መሽናት ትችላለህ።